كأبايا قلقلقا كترويات زوتر أود كأنو سبع ساعت جمرو سكمشتو أرس ساعت درس بابايا قلقل يا زمان فكر هنا نطلعت كمان غار لتشوت انجرا بوت بتاتا انو ما بنچواتا كشي مرور كمر اني وطروي نو لصداد زاري سرا لاچو مسلي بميقتلوا ولا 10 بر جمر يلا سر سر من مالتنا ماركت إتوبيا تنقو إش مارا كنا راساتو مسرابي تاياقة باني باس بمادريدو برنيا بكاسياس جنات كاسياس كتفاتو لما يمارو لأرقومو بيبيا قبلو ተመልካቾቻችን ይህ ዋሻው እንደ ነው ይሄን ፕሮግራም ባባይ ቲቪ እየተከታተላችሁ ለምትገኙ ተመልካቾቻችን ሳምንቱን ጠብቀን ዛሬም ተገናኝተናል በዩቲዩብ ቻናላችን ባባይ ቲቪ የዩቲዩብ ቻናል ዋሻው እንደ ለምትከታተሉ ደግሞ ቆይታችሁ ይቀጥልንላለን ላይክ ሼር ያደረጋችሁ ሌሎቻችሁ ደግሞ ሰብስክራይብ በማድረግ የአባይ ቲቪ እና የዋሻው እንደ ቤተሰብ እንድትሆኑ በዚያ አጋጣሚ እንጠይቃችኋለን ቢሆን ሪያክሽንን አክብራችሁ እኛ ለማድመቅና ለማጀብ እዚ ስቱዲዮ የተገኛችሁ እንግዶቻችን እንኳን ደህና መጣችሁ እንላለን። ይህ ዋሻው እንደ ነው ፕሮግራማችን ይጀምራል እንግዲህ ባጭሩ ልታጠቅ ሸቢዜ ልሰብስብ አይደል? አዎ እስቲ ዛሬ በካያው እንግዲህ ጥልየም ባለፈው አቤት አቤት ብሏል ማርቆስም ብሏል በካርታን እንጫወትና በካርታን በካርታ የሚለውን ዘፈን ረጅም ጊዜ ሆኖታል ከዘፈንኩት 6 ጊዜ አሳተምኩ እኮ 12 ጊዜ ከሰረበታል በዚህ አጋጣሚ ሙያተኞች ትርስበርሳችን ብዙአን ወዳደስም በጣም ሞድል ዘፈን ስለሆነ በጣም በጣም በዚህ በተመልካቾች ስም ይሄን አጋጣሚ አግኝቼ ዘፈኑ ለማድነቅ ስለበቃው ደስ በካርታ እኔ ማለኝ ጨዋታ
እናቷም እናቱ አባቷም አባቱ ፍልፍን ያስቸገረው ባሏ ነው ጣላቱ ለሱና ለባሏ ለፍልፍና ለባሏ እጣስና ወጣ ሶፋው ለባልየው አልጋው ለሱ ወጣ በካርታ እርማለው ጨዋታ በካርታ በካርታ እርማለው ጨዋታ ማርቆስን ሲጠሩት ቆራሌው ይሉታል ጥልየን ሲጠሩት ኮበሌው ይሉታል አዎ አሌክስ የሚሰራው ድምጽ ማስመሰል ነው ፍልፍሉ የሚጠራው በዶሮ ሌባ ነው አዎ ያምስታችንም ስም ይሄው ከሰሞኑ ያምስታችንም ስም ተቀይሮ ባንዴ ያሉ ይጠሩናል ብለዋሽው ለካርታ በካርታ በጣም በጣም ከረጅም ጊዜ በኋላ ነው በካርታ ነው የተጫወት ነው እና ደስ ይላል ክብራን ተመልካቾቻችን ዋሽው እንደ ፕሮግራማችን ተጀምሯል በካርታ ካርታውን አሳይተናል ዋሽው እንዴት ነው የሚገኘው አባይ ቲቪ ገርመው እናንተ ድምርን እናንተ ድምርን ነው መጣቁትኛ ግን ሰይተጫወቱ ነው እናንተ ምን ምን አልጋውን ስትሰጠን አይ አልቆ አይደለም እኛ ሴካ ኮንከር ምናምን እናንተ ድምር ድምሩ ሄድ አንተ ለቅሶ ቤት አጠፋብ በደግራችን ካርታ ጎበዝ ማን ነው ካርታ አይ ቲንክ አሌክስ ካርታኛ አረ ቬጋስ ዮ ቴክሳስ ዳላስ ያጥቻለሁ አንተ እዚ ባምቢስ ምናምን ቬጋስ ግን ካርታ ተጫውተዋል ይሄ ካዚኖ ካዚኖ ነው ጨዋታውን እንደዚህ ያዛ ሰምቼ ካዚኖ ምናምን እንደዚህ ቁማር ቤት አላጥ ለሜካ ስትጫወት መጠጥ በነፃ ነው የሚባል ጭምጭም ተሰማው እኔ የጻናቶቹን ባለ ስሙን ያን እየተጫወትኩ አራት የኒከን ምስ የኒከን ደፍ ደፍ የለ ለወጣ ስል ሂሳብ አም ካዚኖ አላል ለካ ተለለ ጫታ ለሚጫወቱ ነው በስሙን ያተርፈ ብዬ ተያስኩኝ ይሄንን አስተዋል በካርታ በካርታ እሱማ ነው ጫታ በካርታ ምን አለ እኔ በካርታ በጣም ካርታ በጣም ምንድነው ነው ብዙ ተረት አለው እንትለ ካርታ ከባድ ሱስ ነው እና አንድ ጓደኛችን ያው ሱ መጥራሰና ማያስፈልግ ነው ከስራ እንደወጣ ቀጥታ ወደ ካርታ ነው በጣም በቃ አይለኛው ተመስጦ ላይ ነው ከዛ ሚስት በቃ ትዳርን ወይኔን ምረጥ አለች በቃ ከዚህ በኋላ መምረጥ አደረሰ በቃ ከትዳር ይቅርብኝ ብሎ በቃ ቤት ከቢሮ 11 ተኩል ወጣ ቢሮ ቤት ቁጭ ብሎ ቲቪ አያል አሳዘናት በቃ ብታዩ ብታዩ ራምዝ በጣም ገረመዋት ድንግጥ አለች ሃኒ የተጫውስ ምን እንጣልሽልኝ ከባድ ነው በካርታ አሌክስ አለው ጫታ ጥልየ ብላ እኔ ለሰውትስ በጣም እንደሱ እሱ እንዳለው በጣም ሱሰኛ የሆነ ሰው ነው እና ጓደኞች አሉት እነዚህ ባሻ ምናም የሚባሉ ሁሉ ግዜ ለቅሶ ቤት የማይጠፋ እና እነሱ ቀድመው ተዛ ለቅሶ ሄዷል ለቅሶ ደግሞ ያክስቱ ነው እና እሱ ቀድሞ ይጥሪ ተነግሮት ያለቀዛል ዘማምቆል ተማምቆ ያለቀ ወላ ክስተራ ክስተጅ ለባሽ እየተጫወቱ ባሻ እኔ ማለት ጉዳይ ነው ወጣ ለክሶ ቤት ራሱስ ነው ብዙ ተለምዶ ለክሶ ቤት ስትል ፍልፍሉ በቀደም ቀብር ሄደ ምንድነው ጉርጓሉስ ካልገባው ብሎ የሮጠው አው ምን ለክሶ ቤት እሺ ቀደም የኔ ዘመድ እኮ ነው ቀብር ላይ ቀብር ላይ ካልገባው ካልገባው ይላል አጎቴ እኮ አርፎ ነው ካልገባው ሲል አረ እኔን አታስፈግረኝ አረ ሊቀብሩት ነው ሊቀብሩት ነው ካልገባው አረ አረ ዘርበል ምንድን ነው ስለው ለካ የበርጫው ከደረክሱ ወድቆ ነው አበሩት ይላል ያኛው ሲሮጣ የተከተለ ይዛ ከዛ ደግሞ ያው ሙሉ ቀን ማዘሌ ነበርኩኝ ከዛ ምን የሮጠው ላል የሮጥከው በለኝ ይችላል አይ በሌላ እንድትለው ነበር የራስህ ታሪክ ከቀብር በኋላ ሰሮጦ ደጫካ
ያጎቲን ስለሞዶ በቃ በሱ ፍቅር የተነሳ ሊታነቅ ነው ብሎ ሰው ሲሮሮት ድንገጂ ሞርወር ጀመረ። እኔ ወጥሮኝ ነው ልጸዳዳ አንተ ረድከው ናመሰግናለ ገንቲ አሁን የበካርታን ስትል የአንድ ጓደኛችን ነበር ባለፈው ካርታ ታው ያለው ገባ ሀብታሞች የሚጫወቱበት ነው ደረጀ ነው ሰው ላጥላጥ ባንድ ሺህ ብር ነው የሚጫወቱ ታው አቅምን ወቀደነተና ክብር አርኩት ግድ የለም ማለት እንደ ሄደ መጀመሪያ አንድ ሹን ሰጠ ሰሞ ባንዶ ደረጀ ነው ላጥ አርጓል በሉት ወይኔ ደጀን ያላለ ደረጀ ነበረው እንግዲህ ይበላ ወይኔ ደጀን ያለ ክብራን ተመርካቾቻችን ይዋሽው እንደ ነው እየተከታተላችሁን ስላላችሁ እናመሰግናለን ዛሬ ሁለት እንግዶች አሉን የመጀመሪያውን እንግዳ ማን ይጋብዝ ለፍልፌ ጋር እናንተ ጋር እንግዳችሁን ጋር እሺ ፍልፌ ይዘን እኛን ጋብዛል አዎ በጣበቀለት አንተ ቢጣ አንተ ዛሬ ተሳካል አረኔ ቫለንታይን ነው ስብጥርጥር ብለዋል ቫለንታይን ወንደሰን አራሪስ ተወዳጅ ኮሜዲያን ወንድዬ እንዴት ነሽ ልጅ ሰላም ነው አለን ወንድዬ ና በዝች ነው ሰው እንግዳ እንዴ ነው የሚጋብዘው እናንተ ኮረናም ብዙ አልጠፋም ነካቸው አይደል? አይ ትታጠባለች እኮ እነዛ አጥቤ ነው መጣው ባልኩ አይ እነዚህ ይተረሳ ወደዚህ መጣው ተወዳጅ ኮሜዲያን ወንደሰን አውራሪስ እንኳን ደህና መጣ ወንዴ ወንዴ በጣም ጎበዝ ኮሜዲያን ነው ከኮሜዲነቱ ባሻገር ድርሰቶችን ለኮሜዲያኖች ይሰጣል ከበፊት ጀምሮ ፕሮግራሞች የነበሩ ሰዓት ለታዋቂ ሀገራችን ኮሜዲያኖችም ቀልዶችን ድርሰቶችን በመስጠት ይታወቃል። ደረጀና ለሀብቴ አንድ ጊዜ 120 በሚሰሩበት ሰዓት ስራዎችን ይሰጥ ነበር ወንድዬ በጣም ጎበዝ ኮሜዲያን ነው። ወንዴ ሌላውን በኋላ እናወራለን። ከጓደኛ ጋር ገጠምህ? አዎ። አብራችሁ እኮ በተከራይታችሁ ትኖሩ ነበር አይደል? አዎ። ማነማ? ሁለት ወንደሰን ስንት ታሪክ አላችሁ? እኔ ለግሮኛነት ሰኞ የሱ ጭንቅላት ውጪ ካደረ ማክሰኞ የዚህኛው ጭንቅላት እናድርበት አጣታ ያለ ያንተ ጭንቅላት ደግሞ ሹልክ ስለሚል ለትም ያድራል። ዘጠናዎቹ ዘጠናዎቹ ተከራዮቹ ዘጠናዎቹ ያን አንተ ደባሎቹ ነው የሚገርም አከራይ ራሱ አብሮ ሲከራይ አከራያቸው ራሱ ካራክተር ነበር አሰላለቀ ብለናቸዋል። ምክንያቱም እኔና ፍልፍሉ በመኖርበት ጊዜ ለስራ በእሳቸው ቤት ስልክ ሲደወል ፈገግ ይሉና ዛሬ ስራ አላችሁ መሰለኝ በሚቀጥለው ወላ 10 ብር ያመረ አንድ ስልክ ሲደወል 10 ብር ይጨምራል። 10 ድስት ከወሰድን 10 ብር እንግዳ ከመጣ ሴቶች ከመጡ ደግሞ 20 ብር ነው። ሰማይ ከምር እኮ ነው። አንድ ቀማታ እኔ አምሽቼ ባጥር ዘልዬ ጫሜ ኮቴ እንዳይሰማ በባዶ እግሬ እንዲህ እየሄድኩ ነበርክ በባዶ እግሬ እንዲህ እጄ በሩን ገና ቋስ አረግ አልተኙም ባትሪያቸውን ብልጭ አቤት በዚህ ሰዓት ይገባል ሲሉ ጃኬት አርጌ ልሄድ ነው ስል ሼም የለም አርገውጣ እኔ ደግሞ የምን ሞሉ ያየ ጎተትኩ ነው እላለሁ። ለካ ደግሞ ፀጉር ያላት ትንሽ ውሻ አለቻቸው ለካ ነግስ አይ ነው የሚገርም አከራይ ናቸው። ዳላትን በ180 ገብታል በ280 ወጣል። ስለዚህ ደምሩ ታስ ሴት እንዳስገብሩ ደምሩታ አይ ምታይቁ ነው የምትጠናቹ ሴቶቹ? አዎ እኮ በስንት ገብታችሁ? በ180 ገብታ 280 ላይ ወጣል። ያን ግዜው ጥሩ በባላ ሆነ ሌላ ግንኙነት አለ አንዴ ማለት አይ አንዴ ነው አምሽተን ስለሚገቡ አይውል ምንድነው መሰለ ብዙ ግዜ አምሽተን እንገባለን በኪራይ ቤት እና እኔ ያጋጠመኝ በዚህ ዙሪያ ላውራ ሰውየው ጽድ ተክለው ገና ችግኝ ያጠጡ ነው እና በረንዳ ላይ በግንብ እንደምገባ ሰምተዋል። አንድ መውጫ መወጣጫ አላት በዛ ነው የምገባው።
አከራዩን ሰው ይለከማታ ይውጭ መብራቱን አጥተው እንደዚህ ጭለማስ ቁጭ ብሎ ይጣብቁኛል። እኔ በዛ በግንቡ ላይ አድርጌ ልክ ስዘል የተከሏት ችግኝ ነው ይጨፈል ቁጭ አሁን ምን አለ ሲያድግ ተጠብቀ ብትንጀራተትበት ጋር የዚህ አሁን ጥልየም ሲለኝ እኔ እላያለሁ ወደ ሽሮ ሜዳ እስቆ መዘን ተከራይቼ ነበር በየዙሪያው ምን ያል ተከራይያበት እና ያኔ ተከራይቼ ማታ ስመጣ ብር እየከፈልኩ ነው አካባቢ ባሉ ሰዎች ተጠበቀዎች ብር ከፍላለሁ እንዳይመቱ ነው አይደለም ተሸክሞኝ እንዲያስ ወደ ውስጥ እንዲወረውሩ ባጥር ላይ ሰርቨር ነው መከፍለው እዚህ ጋር ተሸክሞ ወደ ውስጥ ዱብ ዱብ አስር ሰጠች አንድ ቀን እንዲሰል ሳትኩት ወደ ኋላ ወደው ሰውዬው ስሩን ተቀብሎ አልገባውም እኮ ወረወረ ነው ወረወረ ምርጥ ጨዋታ እንደዛሪ ጨዋታ ክብራት ተመልካቾቻችን ዋሻው እንደ ነው የፍልፍሉና የአሌክሶ ወንዴ አብዘናል ማርቆስና ጥላውን እርፈነ ደግሞ እንግዳችሁን ጋብዙ አንድ ላይ ነው አንድ ላይ ያለ ነው ቻፕ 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 ያረገ አቤት እንግዳ ሲያመጡ ይበደሩታል ስለዚህ ደግሞ አይመጣም ሻይ ቡና ትፈልጋለህ ሲል አስቸገርኩ አይ ይገዛል አምጣ ይሉት ዋው ተስፋዬ ተስፋዬ ታዬ ቆይ ቆረ ይቀመጥ ተስፋዬ ታዬ ነው አንድ ንድገም አንድ ንድገም እንደ ፈላ ነው ታዲያ በጣም ተስፋዬ ታዬ በርካታ ሙዚቃዎች ሰርቷል ኦፈላ ነው እስቲ በነገራችሁ የኢትዮጵያ የኢትዮጵያን ብሔረሰቦች ተላላ ሰርቶ የቻይና ሁሉ ሰርቶ እስቲ ኦፈላ ነው እስቲ Manu Ofelano Ofelano Manu Ofelano Ofelano Manu Manu Manna Kire Ofelano Manu Jenu Jenna Kire Ofelano Manu Hororo Sivansi Ofelano Manu Borichana Bursi Ofelano Manu Hantatena Shebe Ofelano Manu Huletena Bona Ofelano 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 Mite Lame Sase Shole Emolemio Sidama ከአባይ አገልግልጋ ቀጠሮ ይያዝ ዘወትር እሁድ ከቀኑ 7 ሰዓት ጀምሮ እስከ ምሽቱ 4 ሰዓት ድረስ በአባይ አገልግል ተስፋዬ እንኳን ደህና መጣ
እቺ ኦፎላን ነው ፍልፍሉ ትዝ ይላል የጨምበላላ በዓል ሲከበር መጀመሪያ ተስፋዬ ሰርቶት እዛ ሄድን ግዜ በቃ በጣም ከተማው ቀውጤ ነበር የተደረገው ለካ ብዙ ትዝታ ልክ እኔም እንደዚህ አጋጥሞኛል ተስፋዬ መኖሩን አላወኩም ነበር እና የሄድኩኝ ግዜ ልክ ዘፈኑ ሲዘፈን ተስፋዬ ተለውጦ ነው የሚመጣው አለባበሱን ባህሉን ወጉን ሚይዘው እንትናለ እሱ ልጅ ከጥግ እስከ ጥግ ያለው ህዝብ መድረክ ላይ አስተዋውቀዋለሁ ተስፋዬ ታዬ እንደሆነ ተናግሬያለሁ ለጋዝ ሙዚቃው ሲጀምር ህዝቡ እንዲ አላልኩ አላመንኩም ተጠግቼ እንደዚህ አየሁ ተስፋዬ ታዬ ነው ማለት ተስፋዬ ታዬ የብዙ ብሔር ብሔረሰቦችን ዘፈን እኔ መድረክ ላይ ምን ምን እለዋለሁ መሰለኝ ማልቲ ሲስተም ነው ማለት ልክ እንደ ጄቪሲ ምናምን የከተታችሁትን ሁሉ የሚያጫውት ቴፕ የለ እንደሱ ማለት ነው እና ይሄ በጣም ስላስተዋወቀ ባካችሁ አንድ ጊዜ ሞክሩ በጣም የሚገርመው ተስፋዬ እኔ እዛ የሲዳማ ጫምባላላ አመታዊ ፕሮግራም ላይ የተለያዩ መዝናኛ ዝግጅቶችን አዘጋጃለሁ የፈጠራ ስራ መስራለሁና የተስፋዬ ዘፈን ይሄ ሲዳሚኛ ሙዚቃውን ልክ እንደሰራው እጅግ በጣም ይጨፈርበት ነበር በጣም የሚገርመው ዘፈን ውስጥ የራሱንም ስም ከቶ ነበር እስቲ አስተውሰኝ እንዴ መጣው ተስፋዬ መጣው ተስፋዬ በዳንቹ ቆይ እስቲ ተስፋዬ ሲርባንቹ ሲደማ በዳንቹ ነው ወደ ተስፋዬ ወደ ሲደማ መጣም ይወጣ ተስፋዬ እና ይሄንን በጣም ህዝቡ በጣም አብሮት ይያለ ይጨፈርበት ነበርና ተስፋሽ ያው እንደቀደም እንዳልኩት ቻይንኛ ሁሉ በየበየር በየሰበይ ዘፈነ ነው እኔችን በጣም ኦፎላንን በጣም አርጌ ነው ሁሌ አዋሳ በየርኩ ቁጥር ይሄን ነው ማስቀ አዋሳም ሲሆን እዚሁ አዲስ አበባ ላይ በጣም በጣም ቆንጆ ሙዚቃ ነው ተስፋዬ በዚህ አይነት እዚህ ላይ ማርቆስን ለማድነቅ ነው ማርክዬ ያው በሄደበት የፈጠራ ስራ ያላችሁ ሌላ አይደለም ልጅ እየወለደ ስለሚመጣ እንግዶቻችን ስለመጣችሁ እናመሰግናለን በቀጥታ ወደ ዋሻው እንደ እናልፋለን እሺ ወይ መብራቱ ይጥፋ ወይ ኮፍያ ያርጉ ተከታታይ አይደለም ቻልኩም ማየት ወደ እነሱ ወይ ጥሌ መሃል ላይ ይግባ እንጂ ዘጠብ ነው የሚመስሉ ደሞ ጎን ለጎ በነገራችን ላይ የመራ ናቸው ነው ሁለላ ሁለላ በጣም የውድድሩን ጽንሰ ሐሳብ ገልጽላችኋለሁ ይህ ውድድር 3 ዙሮች ይኖሩታል የውድድሩ ጽንሰ ሐሳብ በሁለት ቲም በፍቅር የተከፋፈሉ ቡድኖች እያንዳንዳቸው አንድ ታሪክ ስለራሳቸው ያወራሉ ይህ የሚያወሩት ታሪክ እውነትም ሊሆን ይችላል ውሸትም ሊሆን ይችላል በመሆኑም አንደኛው ሲያወራ በሌላኛው በኩል ያለው ቡድን በቀልድ ያዋዛ እውነት ይሁን ውሸት ለማጣራት መስቀለኛ ጥያቄ ይጠይቃቸዋል በአንደኛው ወገን ታሪክ ተነግሮ በሌላኛው ወገን ያለው ቡድን እውነት ወይም ውሸት በማለት መልሱን ካወቀ ነጥብ ያገኛል ካላገኘ ደግሞ ነጥቡ ታሪኩን ላወራው ሰው ላለበት ቡድን ይሆናል ይሄ ነው የውድድሩ በቀጥታ ወደ ውድድራችን እናልፋለን ግሩፕ ኤ ቀደም ወይስ ማን ይቀደም በእድሜው እንዴት አይ ከመለጣ አበው ጀምር አለ ጣፍቶ ብኝ ኮን አበው የሚለው ቴንክ ዩ አረ ማርቆስ ታሪክ ንገረን ምን ችግር አለ ማሽን እጄን ቆርጦኝ የእንጨት መሰንጠቂያ ማሽን እጄን ቆርጦኝ ራሴን አስሬ ነድቼ ሐኪም ቤት ሄጄ ታክም የተመለሻል ድገሞ መስይደው አይ ማለት መጀመሪያ ላይ እግዚአብሔር ይማረልልን ነበር እስቲ ለካ ፕሮግራም ነው ንገረን እስቲ የማሽን እጄን ቆርጦኝ የእንጨት መሰንጠቂያ ማሽን እጄን ቆርጦኝ ራሴን የተቆረጠውን አስሬ መኪና የነደው ታክሜ ተሰፍቼ ተመልሼ ወደ ቤቴ አቃለሁ ስለዚህ አጠይቁት ምን ነው አይ የተኛው ግራጂ ቁርጥ ያለው ወይስ ቁርጥ ብሎ አልወደቀም ግን ቁርጣል ስጋው ማለት ስጋው ስጋለ ግማሽ ስጋለ አይ ደምሳለ ሆይ ደምሳለ ወጣ ደም አዎ ወጣ ደም ወጣ ማርካይ እስቲ ተባሳው እ የተሰፋውን አሳየ አይ ሰወር ነው ያሳው ሰወር ግራው መቼ ነው የዛሬ ቢያንስ 3 አመት አርቀው እሺ ጅግር የምን ማሽን ነው የእንጨት መሰንጠቂያ ማሽን አቆ ምን ይባላል ስሙ እ ምን የእንጨቱ አይ እንጨቱ ነው እንጂ የእንጨቱ ማሽን የእንጨት ማለት አይ የእንጨት የእንጨት መሰንጠቂያ ማለት
كومبنساتو ام دي اف منامن ميسنطقو بتيبل تسرتالچ ادله سو لاي جي جبا اندي متاسلفبت لي نو يقرط اندي يقرط اسسالف انا يتو غانو يقرط انت ايه انغراجي اندي اندزي طاولا يز اندي نو جن اندي لاغلين بلا هو هاي جمت له قول بتفطرو ماكيه وي اندي طاولاو اندزي انتن ميغبابت لي اجهن ابره اندي هتلغاو نو وي ماشين ماشين يراسو بوتا الله اد اه وي سنديت نو الغباني رجم نو كومبنساتو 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 اشي اشو نديت ياسكو كومبنساتو اندي اركوننا ماشينو لاي طال اركوتنا ايغفاو سيت تو علنا اجين قرط ماشينو نو كومبنساتو نو قرط ماشينو تو ابلو اندي نو ايه اندي محل ميسنطقو ماشين እንኳን ውሃው ነው አዋክቶ ካልመለሰ በስተቀር አያስተርፍም እጅን ቆርጦ ነው የሚጠለ ጠይቁት መስቀለኛ ከመወሰናችሁ በፊት ስለዚህ መስቀለኛ ታገኘ ስትል ከቆረጠ የሆነ ነገር ቆርጦ መጣል አለበት ብዬ ነው አሪፍ ነው ኮምፐርሳቶን እንደኛስከው እንደዚህ እንደዚህ ይጄ ሙሉ ኮምፐርሳቶን እንደዚህ ሙሉ ኮምፐርሳቶ እየገፈው ሄጄ ልክ ልጨርስ አሪፍ ትንሽ ሲቀር መሰግናለሁ ወሰናችሁ እሺ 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 ማርቆስ ማሽን እጄን ቆርጦኝ ከዛ በኋላ እየነዳሁኝ ሆስፒታል እጄ ታከሜ መጥቻለሁ ያለው ነገር እነት ሊሆን ይችላል ውሸት ሊሆን ይችላል ተነጋገሩ እየሰማናችሁ ካወራው ነገር ትክክለኛ ኮምፐርሳቶ የሚለው እሱንም በትክክል አልጠራው ይሄን የሚያ ኮምፐርሳቶ እንዲይዘላል ለዛ ኮኑ ዋሌት አለው እንዴ ኮምፐርሳቶ እንግዲህ እንግዲህ ያለው ነገር ሁሉ ነገር አለው ይሰራል ማተኛ ነው አው ግን ደቆርቆር ነው እናውቃለን ግን ደቆርቆር መሆኑን እናውቃለን እንደዚህ እጄ ተኛዋለ ይሄ አስኬድ ስለዚህ ምን ወሰናችሁ አብረን ቁሸት ማርቆስ እጄ በማሽን ተቆርጦ እየነዳሁኝ ወደ ሆስፒታል እጃለሁ ያለውን ፍልፍሉ ወንደሰን አውራሪስና አሌክስ ውሸት ነው ብለዋል ማርቆስ አሁን ያወራው ነገር እውነት ነው ውሸት ነው እውነት ነው እውነት ነው እውነት ነው ማርቆስ ይደረን አንቺ ግን ጀግና ነሽ አሳየን ይወራው አንቺ ጀግና ነሽ ተጠግታ ነበር አሳያቸው በነገራችን ላይ የዛሬ እንዳልኳችሁ 3 አመት ብቻ እንዳጋጣሚ ረዳታል ነበርኝና ኮምፐልሳቶች ለማሸግ ለበር ብቻ ነበር መሰነጣጥቀው አይታችሁ እንደሆነ ብቻን ከሆነ መሰነጥቀው ይታገላል ለምን የሚይዝል ስለሌለ ወዲያው ይላል ሰንጥቄ መጨረሻ ላይ ሲደርስ 20 ሳንቲም ሲቀር ቷ የሚል ጸባ ያለው አቋለው እሱን ሳትኩኝና ጠጋ ሳረገው ይኸው እጄን ቆርጬ ወንድየኮ ደርሶ ነበር አንዳንድ ማሳየቱ ነው እኮ ክርክሩ እና አሁንስ ነው ቆርጣ ማለት አንዳንድ ጊዜ መደበቅ ይችላል ትሩዙ ነው የሚገርም ደምሴ ማለት ያስጠረጥረኛል ካለ ዋናው እውነት የመደበቅ መብት አለው ማንኛውም ታንክ ነው የሚገርም ራሴ በጣም እህቶቼን ስለፈራዋቸው ደሚ በጣም ነው የሚፈሰው ፍሬን አልነከም ስገይ ነውና ራሴ አስር ቦልሷን ያቺን አሮጌ ቦልስ ነበር ቦልሷን እየነደው እዚህ ገርጃ አካባቢ ነው የተሰፈው ስትሰፋም ያው ቼልሲ ላይ ስለሌለው እንዲያዩት በደንብ ተሰፍቼ ነው ለቤት የገባው ሰወር እንኳን አተረፈ እንኳን አተረፈ ኤክስ ምስራ ዛሬ አይደለ አዎ አሌክስ ታሪክ ነገርን የኔ ታሪክ ያው ከሙያዬ ጋር የተገናኘ ነው አንድ ያገራችን የሰባኪ ድምጽ አስመስዬ ተከስሽ ለሐራሳ ታሰራለሁ አሌክስ ያለው ያው ድምጽ ማስመሰል ነው የሚሰራው ያንድ ታዋቂ መንፈሳዊ ሰባኪ ድምጽ አስመስዬ ለሐራሳ ታሰራለሁ ብሏል እነተም ሊሆን ይችላል ውሸትም ሊሆን ይችላል ጠይቁት መስቀለኛ ጥያቄ አሌክሶ ምን መጥፎ ነገር ነበር ያስመስለህ በመድረኩ ላይ ያቀረብኩበት ያው ደምረት ላይ እንደሚለው ነው ያልኩት እንጂ ሌላ በለውስት በለውስት ያልከው አይ አይደለምማ ያ ከሆነ ሰውየው ስለሚታወቅ አባናማ ድጋሚ 48 ሊያረጉት ነው ዲያማይ ታየ ሊላው ይችላል በኋላ ይለዋል ግን አይደለም ሊላው ይችላል ችግር የለውም
መንፈስ ማስወጫ ስለሆነ ሊወጥ ይችላል እንዳለ ሊወጥ ይችላል እሺ ታይቆ ተስፋዬ ነው ቦቶ የሰራሁት ቦሌሮክ እኔ የሰራሁት ቦሌሮክ እና እሱ ገብቶ ነበር ለምን እሱም አልነበረም እኮ ለዛ ቦታ ላይ ሰራ በቪዲዮ ተሰራይቷል አሃ ቀርጾ ተሰራይቷል ተከሰስኩ ይዛ የሲኖዶስ እንትን ወረቀቱ የሚያቆም ሰዎች አሉ ከዙ ከዛ በኋላ ለ24 ሰዓት ታሰርኩ የከሰሰ ግለሰብ ነው ሲኖዶሱ ሲኖዶስ የዛ የማህበረ ቅዱሳን ነው ይባላል ነው ሰላም አላቀ ታይቁ አሌክሲየ ግዜው ካለፈ በኋላ ነው በፖሊስ ነው ያለው አይ እኔ ጀብ ኤሌክትሪክ ፖሊሶች ናቸው ወጥተው እና ሰፈር ቦታራ ነበር የምኖረው ቦታራ ያለውበት ቦታ መተው ነው ይዘውኝ ሄዱ እኔ እኮ ጀዲት አመጣየው ወጣት እንትን ያሉበት ምክንያት ይመጡበት ነግረው ምናምን ምንም አልተናገረ ፒክአፕ መኪና ነው ደብል ጋቢና ያለው አንዴን ፈልጋለሁ አለ ጎተራ ከቤቴ እየወጣው ነው ይዘውኝ ሄዱ ሰይደርስ ማከላዊ ነው ወሰደኝ ማረፊያ ላይ ተቀመጥከው ወይስ አንድ አንድ ግዜ ነገር መቼስ ኩሪፍታ ወስዱኝ አይደለ አባቴ መታሰሪያ ቦታ ውስጥ አለ ደግሞ አይ መታሰሪያ አልገባው አጣ ያራሳ መርማሪዎቹ ቢሮ ነው የተቀመጥኩት እሺ እንቅልፍ ወሰደ አይ ምንም እንዴት 24 ሰዓት ቆይ አይ የቀመ ነበር ቆይ 24 ሰዓት አይ ቆይ በረከት እሺ አንድ ግዜ ችግር አሌክሶ ወዲያው ነው ወጣው ወይስ አደርክ 24 ሰዓት ማለት አንድ ቀን አድሩ ማለት ስለዚህ አድረ ነው የወጣው 24 ሰዓት አንድ ቀን ነው 4 ሰዓት ተኩል 5 ሰዓት ይሆናል ስለዚህ በነጋቱ 4 ሰዓት ተኩል ነው ወደ 6 ሰዓት አካባቢ ይሆናል በነጋቱ አልኳላ 24 ሰዓት እኔ አንድ ጥያቄ አለ እሺ የመጨረሻ የመጨረሻ ጥያቄ ምንድነው መሰለ 24 ሰዓት ላይ ቆየው ለምሳሌ እኔ አንድ ጥያቄ አለ አንተም ነበርክ መሰለኝ ታስረናል አይደል አንድ ጊዜ ማከላይ የሆነ የጠንቋይ ነገር ሰርተን የጠንቋይ ማህበር ነው ብሎ መጥቶ ጠይቀውናል እኔ ያገር የማይደረግ ነገር ስለሌለ ሊጠይቁ ይችላሉ ምክንያቱም እንኳን መንፈሳዊ ቀርቶ እኛ የጠንቋይ ማህበር ነን ብሎ መጥቶ የጠየቁ ነበር ጥሌ ስለዚህ እንወስን አንድ ጥያቄ መጨረሻ እሺ ቶሎ በል ግን ቶሎ በል የመጨረሻ እሺ የመጨረሻ ስትወጣ በምን ወጣ ፍርማ ፈርመህ ለጥኛል ብለህ አይ የተደረገው ነገር ልክ ጧት ላይ አዛዥ ኮማንደር መሰለኝ ኮማንደር ነው ማረጉ እንደዛ መጥቶ የጠየቁኝም ጥያቄ አለ መጀመሪያ የመረመሩኝ ነገር ስላለ ዋስ ያስር ሽብር ዋስ ወይም ያስር ሽብር ዋስ ወይም ደግሞ ንግድ ፍቃድ ያለው የቤት ካርታ ያለው ሰው መጥቶ በዋስ ያስወጣ ጨርሰናል ጨርሳቸዋል ዋስ ነኛል አልኩ አንተ በቃ ተነጋገሩ ተነጋገሩ ስማ ጥልዬ እንዴ ቆንጆ እኮ ሐሳብ አመጣሽ እኮ ቀደም እያንጓለለን ሰርተን ትዝል ኢጣማ ከሶናል ነበር ኢጣማ ድርጅታችን ኢጣማ ይባላል ምን ማለት ነው ማርኬት ኢትዮጵያ ጠንቋይ ማህበር እነቱን ከነራሳችሁ መስሪያ ቤት አያገባኝ ስለዚህ ልክ ነኝ ልክ ተስፋዬ ምን ትላለህ እኔ ቀደዳ አይ ለማስመሰል ይችላል ግን አንተ አይ ለማስመሰል እንዴ ማስመሰልማ አንደኛ ነው ማርክ ምንድነው መሰለህ እኛ ያንኛው እንትን እኮ ይሄ መንፈሳዊ ሊመጡ ይችላሉ እኔን ድምጽ እና ያስመስላል ምናምን ብሎ ግን አውሸት አስመስሏል ግን አልታሰረ አይ አስመስሏል ግን አልታሰረ ለምን እሱ ስለማይመስል አስመስላል ነው እኛ ማጣ እኛማ ያንጓለለ አንዴ አንዴ አቤት እንበል አራሳሰን ሰርተን አራሳሰን አንዴ ቆይ አንዴ አንዴ ወሰነና አልወሰነው አይደል ወሰነና ቆይ ወሰነናሽ ወሰናችሁ ምን አላችሁ ውሸት ተስፍዬ አይ በየግል ንገሩኝ ማርቆስ ምን አልክ ውሸት ተስፍዬ ምን አልክ በግል ኦኬ አንተ ውሸት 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 ጥላውን እኔ እንኳን ቀርብልኝ ስለዚህ ያው ማህበሩን ለመቀላቀል የሚያጠቁም ስለዚህ እንጂ እኔ ውነት ይመስለኛል ስለዚህ ኢጣማ ውሸት ኢጣማ አይደለም ወላ በቃ ኛ አይደለም አይ ቢጣማ ያለው ውሸት ነው ውሸት ነው ውሸት ነው ብራቮ ደምሩ ኢጣማ ነው ያልኩት ቸርስ ቸርስ ኢጣማ ተጣጣ ውሸት ማለት ነው ለፍልፍል ለማንኛውም ውሸት ነው ብለዋል ውሸት ነው ብለዋል እስቲ ቆይ እንትኑ ከማወቃችን በፊት አሌክሳንደር ድምጹን አስመስልልኝ ያ ሰባኪ የምለው ሰውዬ ያ ብዙ ጊዜ እንደዚህ ድምጾች ሰራቸው ስቶሪዎችን ቀይሬያቸው እናልባት አብረንም ስለምንጣ አብረን ነበር እና ሰባኪው ሰውዬ ለምንድን ነው ኳስ ቢያስተላልፍ ብዬ ነበር ኳስ ኮሜንታተሩ ኮሜንታተር ቢሆን ነበር
ከጥፋቱ ለማይማረው ለርጉሙ ፔፒ አቀበለው ከጥ አረ ታይ እንዳይታሰብ ለማንኛውም አሌክሶ ይሄን ድምጽ በማስመሰል የመከንያት ለ24 ሰዓት ታስር ያለው ብሎ ያወራውን ታሪክ ማርቆስ ተስፋዬ ታየና ጥላውን እልፈነ ውሸት ነው ብለውታል። አሌክስ አሁን ያለው ነገር እውነት ነው ውሸት ነው? ውሸት ነው ውሸት ነው። ታሪኩ እውነት ነበር። ያንን ኬዝ ምናልባት ደምስም ያቃል። እዛ ቦሌ ሮክስ እንሰራ ያው ሚዲያ ስለሆነ አንናገርም። ይሄንን እንደሰራው ኮምፕሌን ያቀረቡ ሰዎች ነበሩ። አዎ በጣም እዛና በኋላ ሲታወቅ የእምነቱም ተከታይ ነኝ እንደዚህ አይነትም ሌላ አመለካከት የለኝም ተቀልዱጪ ነገር የለምና አረ እንደፈለክ ስራ ተብሎ ታልፏል አልታሰርኩም ለማለት እንደዚህ አይነት ነገሮች ስንደርስ ብዙ ጣውረዶች እንደሚገጥመን ህዝቡ አያውቅምና ይሄ ኮሜዲ በተለይ ጥሶ መግባት የትልልቅ ጉዳዮች ማንሳት አንዳንድ ነገሮች መስራት ይጠይቃል ብዙ ጊዜ ግን እንደዚህ አይነት ነገሮች ያጋጥሙናልና እንደዚህ አይነት ነገሮች ባይኖሩ ብዙ ነገር እናቀብላችሁ ነበር። አሁን እንኳን ከመናወራው 50%ቱን እየቀነስን ነው። ስለዚህ አንዳንድ ጊዜ ደግሞ ምን አለ መሰለኝ እንደዚህ አይነት የግለሰቦች ድምጽ ስናስመስል ወይ ደሞ ሲያስመስሉ ነው ሲያስመስሉ ብዙ ወይ ደሞ ስም ስጠራ እከሌ ብለ ስጠራ በስምም ራሱ በማስመሰልም በጣም ከዋናው ከባለቤቱ በላይ ሌላው ሰው ነው ደግሞ እንትን የሚለው ከዛ በኋላ እኮ ከሆነ ቆይታ በኋላ እኮ ያ ሰው እንደዚህ የተከራከረለት ሰው እኮ አሁን ተመልሶ ያን ሰው አይከራከር። አዎ ብዙ ተጽኖ አለ። እኛ ሁሉ ነገር ይችላል። ከሰው ሚስት ጋር ተኛችሁ ብሎ የሚቆጣ ሰው። በዚህ ደግሞ አሪፍ ሰዎች አሉ። ለምሳሌ ሳምሶን ማሞን አስመስዬ ነው የሬሳ ሰጥን ይፈልጋሉ። እናም በየሰርቼ ነበር መድረክ ላይ የሪሳሳት ባለ ሰባት ቀዳዳ ሁለት መስኮት ያለው ለአደጋ ጊዜ መውጫ ምናምን ሁለት ሰዓትን ከገዞ ትንሽ ይመረቅልዎታል ምናምን በየሰርቻለሁ ግን ወጆታል እሱ በጣም አፕሪሼት አድርጎ አንተንም አፕሪሼት ያደርጋል እንደዛ ቢሆን ብዙ ነገር ማቀበል እንችላለን እናመሰግናለን እናመሰግናለን። አባይ አገልግል ጋር ቀጠሮ ያዙ። ዘወትር እሁድ ከቀኑ 7 ሰዓት ጀምሮ እስከ ምሽቱ 4 ሰዓት ድረስ በአባይ አገልግል